ስልካችሁ እንድታብሩ ይሄ ብራን ብራን ነው የሚያመጣልሽ አብሪው ዛካቲ ባኪያሎ ብራሻካታ አልቫካቲ ቦርስቲ ቨልቬን ሴዲጋ ዋሳታር ቴክልቫኒያ ሳታራ ዲካዲያስ ማርቶሴ ፔፓርተል ቬንታር ቴካቲያስ ላዶጎቤኒያ ሳፓና ኤሌኒኮቤ ዞዞሮ ቤቢያ ረካታ አለኝ ጌታ መንፈስ። ብዙ ሰዎች እንደዚህ ብርሃን እንደዚህ ብርሃን እንደዚህ ብርሃን እንደዚህ ብርሃን ቤታችሁ ላይ ብርሃን፣ ህይወታችሁ ላይ ብርሃን፣ ትዳራችሁ ላይ ብርሃን፣ በስራ ቦታ ላይ ብርሃን፣ አሜን፣ በእናንተ ጉዳይ ላይ ብርሃን። ቀኝ እንደያወዛወስክ ብርሃን ወጥቶልኛል፣ ብርሃን ወጥቶልኛል፣ ያም ብርሃን ወጥቶልኛል፣ ብርሃን ወጥቶልኛል፣ ብርሃን ወጥቶልኛል። ወጣልኝ ብርሃን፣ ቀን መጣልኝ፣ ግዛ መጣልኝ፣ ሰዓት መጣልኝ፣ አሁን ብርሃን ሆኖልኛል። አሜን ብለህ ተቀበል በኢየሱስ። Yeah.